መነሻችን ከጂንካ አድርገን ወደ 42 ኪሎ ሜትር ያህል ተጉዘን ወደ ማሌ ወረዳ ለመጎንቶ ተገኘን ከዛ ማለፈስል ገና የተፈጥሮ የማለዳ ፀሐይ ብርሃኑ አንድስተጥ ብቅ ስትል እኛም በአካባቢው አጠራር ባናኮባኮ ወደሚባልበት ተራራ ላይ ተገኘን እዚህ ተራራ ላይ የተገኘንበት በዋናነት የአፈርና የውሃ ጥበቃ ስራዎችን ለመመልከት ነበር ና እዚህ አካባቢ ላይ እንደምንመለከተው በርካታ የአፈርና ውሃ ጥበቃ ስራዎች በተለያየ መንገድ ተከናውኗል 13 የሚሆን ሄክታር የሚሆን መሬት በክሌላም በስነ አካላዊ ስራዎች የሚለማ መሬት በየቀበለው በሁሉም ማህበረሰብ የለማበት ሁኔታ አለ ከዛ በተጨማሪ አሁን ይሄ በቆላማ አካባቢዎች ኑሮ ማሻሻያ ፕሮግራም አስር ቀበላያት ላይ የስትራክቸር ስራዎች ና የአፈርና ውሃ ጥበቃ ስራዎች ተፋሰስ ማካል ስራዎችን የተሰራ ሲሆን ከነዚህ አንዱ ይሄ የገንቶ ባናኮባኮ ተፋሰስ ልማት ስራ ነው የተሰራው ማለት ነው በሁሉም ባርብ ተዋደሩ በአርሶ አደሩ ትልቁ ትኩረት የተደረገው እንግዲህ የአርሶና ያርሶ አደሩን የኑሮ ማሻሻል ከክላይመንቱ ጋር ማገናኘት ነው ትልቁ ትኩረት ተደርጎ እየተሰራ ያለው አካባቢ ጥበቃ ላይ በተለይ ውሃ እንዴት ማቀብ እንደሚቻል አካባቢው እንዴት ማገገም እንደሚቻል ለቀጣይነት ላለው ስራ ነው ለአንድ ጊዜ ብቻ ሳይሆን ወይም ለተወሰነ ጊዜ ብቻ ሳይሆን ለቀጣይ የሚሆኑ ነገሮች ወደ ስድስት በላይ ያሉ ስትራክቸሮችን ያየንበት ቦታዎች አሉ እና ይሄ በጣም ተመክሮ የሚሆኑ ነው ብቻ ሳይሆን ለውጥ ማምጣት የሚችልበት ነው አስበን አልመን አቅደን ማንከባከብ እንደሚቻል መስራት እንደሚቻል ያየንበት ነው ከታች እንደምንመለከተው የሌሞገንሶ ና አካባቢዋ ማህበረሰብ መንደር በቅርብ ርቀት ከተራራው ስር እናገኛለን እነዚህ መንደሮች ከዚህ በፊት ከተራራው ከሚወርደው ጎርፍ እጅግ እንደሚሰቃዩ ነገር ግን በአሁኑ ወቅት የተከናወነ ባለው የአፈርና የውሃ ጥበቃ ስራዎች ይህ አካባቢ ከእንዲህ አይነት ችግርና ከሚደርስባቸው ተጽዕኖ ተላቀው ዛሬ ይፎታን አግኝተዋል ገላጣሰአክ ገላጣ ሰአጋ ዛሀና ድርጅት ተላካል ድርጅት ተሙኪ በፊት ይሄ መረት ገላጣ ከመሆኑ የተነሳ እርሻ መረቶች ላይ አፈር ደለል እየጨመረ እርሻ ማረስ አንችልም ነበረ ቤቶችም ከዚህ የምወጣ ጎርፍ ጋር ይፈናቀል የነበሩ አርብቷና አርሶ አደሮች ነበረን ነገር ግን ይህ ፕሮጀክት መጥቶ ይህን ስራ ከሰራ በኋላ አፈርና ውሃ ጥበቃ ስራዎች ፊዚካል ስራዎች ከሰራ በኋላ ይው ዘንድሮ እንደ ዘንድሮ ደግሞ ዝናብም እንዲ በስቶ ዘንበ አያቅ ነበረ እንደ ዘንድሮ በጣም ዝናብ ነው ዘነበው ግን አንድም ጎርፍ አንድም አፈር ደለል በማሳችን ላይ ሆነ በቤታችን ላይ ተጽዕኖ ያሳደረ ነገር የለም ኮበርቶ ግዳ ና ሳኤላ ጉቤ አሲ ዘጋባ ስተዋሲ ገላጣማ እዚህ ተባሰስ ቦታ ላይ ከዚህ በፊት የነበረው ገላጣ መሬት ነበረ ከገላጠነቱ የተነሳ ብዙ አፈርና ውሃዎች የተሸረሸረ መንገድ ይዘጋል መንገዱም እርሻ መረቶች ላይ ብዙ ተጽዕኖ ሲያሳድር ነበረ ይህ ተራራ ነገር ግን ከዚህ በፊትም በካል የሚል ድርጅትም ቀጥሎም እንደገና በኤልልአርፒ ፕሮጀክት ዘንድሮ ከተሰራ በኋላ አሁን የሚታየው አሁን ታች ያለው መረቶች ይታያል እርሻዎች ይታያል እነዚህ ሁሉ የሚታዩት በነዚህ በተሰሩ ፕሮጀክቱ ይህንን ተሳታቢ ካረገ በኋላ አፈርና ውሀ ጥበቃ ከተሰራ በኋላ እታች አለው ከተባሰሱ በታች ያሉ አርሶ አደሩም አርብቶ አደርም ሁሉም መረቱም አሁን ለምቶ